ብሔራዊ የመታወቂያ ቀን መከበር ዓለም ላይ ያለው እያንዳንዱ ሰው ማንነቱን የሚገልጽበትና የሚታወቅበት በመሆኑ ትልቅ ፋይዳ አለው ተብሏል። በዓለም ላይ ካለው ከ8 ቢሊዮን የሚደርስ የህዝብ ቁጥር ውስጥ ከ1 ቢሊዮን በላይ የሚሆነው ህዝብ ምንም አይነት የግል ማስረጃ የሚሆን ማንነቱን የሚገልጽ መታወቂያ የለውም። በኢትዮጵያም ይህ ችግር የጎላ መሆኑ ይጠቀሳል። የብሔራዊ ዲጂታል ፕሮጀክት ጽህፈት ቤት ስራ አስኪያጅ አቶ ዮዳሄ አርአያ ስላሴ እንደገለጹት በኢትዮጵያ የዲጂታል መታወቂያ ተግባራዊ ለማድረግ ከጥቂት ዓመታት ወዲህ ስራዎች የተጀመሩ ቢሆን ባለፈው አንድ ዓመት የዲጂታል መታወቂያ የሙከራ ትግበራ ተጀምሯል ብለዋል። ዲጂታል ኢትዮጵያን እውን ማድረግ የቫሊዩ አድድ ሰርቪሶች የመተማመኛ ስርዓት መዘርጋት ነው። አገልግሎት ሰጪ ከአገልግሎት ተቀባይ ጋር እንዲተማመን፣ በመተማመን ላይ የተመሰረተ ትራንዛክሽን፣ በመተማመን ላይ የተመሰረተ ማህበረሰብን ለመፍጠር ይሄ አንድ ቁልፍ የሆነ መሰረት ነው። አንተ ማነህ? እኔ ማነኝ? ታቀኛለህ ሆይ? እነዚህን ጥያቄዎች በቀላሉ መመለስ ይቻላል፣ በዲጂታል መልክ ማለት ነው። ኢትዮጵያ በአሁኑ ሰዓት የዲጂታል መታወቂያ ፕሮጀክትን ዘርግታ ወደ ስራ እንደገባችና እስከ 2018 ዓ.ም ከ70 ሚሊዮን በላይ ዜጎችን በዲጂታል መታወቂያ ለመመዝገብ እየሰራች እንደሆነም ኃላፊው ተናግረዋል። ይህ የምዝገባ ትግበራ ከተጀመረ ጀምሮም እስካሁን ከ1 ሚሊዮን በላይ ዜጎች በዲጂታል መታወቂያ መመዝገባቸውም ታውቋል። የሙከራ ትግበራ ከጀመረ አንድ አመት ተኩል አስቆጥሯል። በሰላም ሚኒስቴር ስር እያለ የተለያዩ የመንግስት መስሪያ ቤቶች አነስ ያለች የሙከራ ትግበራ ተጀምሮ ነበር። አሁን ደግሞ እየሰፋ ወደ 1 ሚሊዮን ሰው የዲጂታል መታወቂያ አግኝቷል። ማንነትህን የሚያረጋግጥ ሰነድ እጅ ላይ ያስፈልጋል። ቀበሌ መታወቂያ፣ የእድር ደብተር ሊሆን ይችላል፣ ምስክርም ሊሆን ይችላል። የአካባቢው ሰው የሚያውቅህ ሰው ማንኛውም ሰው እከሌ ነው ብሎ ከመሰከረልህና ምስክርህ ከዚህ በፊት ስርዓቱ ላይ የተመዘገበ ከሆነ በሁለቱም መንገድ ማድረግ እንችላለን። የአቶ ተፈሪ ፍቅሬ በኢትዮጵያ ከመታወቂያ ጥያቄ ጋር አያሌ ዜጎች መታወቂያ ለማግኘት ጥያቄ ሲያነሱ ቆይተዋል ብለዋል። የዜጎች ጥያቄ በአግባቡ ለመመለስና ከቀበሌ መታወቂያ ጋር ተያይዞ የሚታየውን ህገ ወጥነትና ማጭበርበርን ለመከላከል የዲጂታል መታወቂያ ስርዓት መተግበሩ ፋይዳው ትልቅ እንደሆነም ተናግረዋል። በሀገራችን ዘመናዊ የዲጂታል መታወቂያ ስርዓት መዘርጋት ለነገ የማይባል ተግባር ነው። የዲጂታል መታወቂያ ስርዓት ዜጎች የመታወቅ መብታቸው እንዲረጋገጥ፣ የተለያዩ ማህበራዊና ኢኮኖሚያዊ መብቶችን የመጠቀም እድሎችን ለማስፋት፣ በአገልግሎት ሰጪና ተቀባይነት መካከል በሚኖር ግንኙነት ላይ እምነት እንዲዳብር፣ በአገር አቀፍ ደረጃ የግልጽነት የተጠያቂነትና የተሳለጠ አሰራር ስርዓት ለመዘርጋት ስለሚያስችል ነው። ከዚህም በተጨማሪ በዘመናዊ ቴክኖሎጂ የበለጸገ ዘርፍ ተሻጋሪ መሰረታዊ የዲጂታል መታወቂያ ስርዓት መዘርጋት ሀገራዊ ልማትን በአግባቡ ለማቀድ ምጣኔ ሀብታዊ ሽግግር ለመፍጠር፣ መልካም አስተዳደርን ለማስፈን፣ የሀብት ብክነትን ለመቀነስ፣ ፖሊሲዎች ሲቀረጹና የልማት ስራዎች ሲከናወኑ ድግግሞሽን ለመቅረፍ፣ አካታችነትን ለማጎልበትና በነዋሪዎች መካከል ፍትሐዊ የሀብት ክፍፍል ለማስፈን ይረዳል። የዚህ የብሔራዊ የዲጂታል መታወቂያ መርሃ ግብር መጀመሩ አንድ ዜጋ ማንነቱን እንዲያውቅና በማንነቱ ማግኘት የሚገባውን ጥቅም እንዲያገኝ ከማድረጉን ባሻገር ሀገራዊ ግዴታውን ለመወጣትና ለማወቅ እንዲችል ያደርጋል ብለዋል። እያንዳንዱ የማንነት መለያ አድርጎ መታወቂያን ከመጠቀም ባሻገር ግዴታችንን ለመወጣትና መብቶቻችንን ለመጠየቅ ምቹ ሁኔታን ስለሚፈጥር ነው። የዓለም አቀፍ የመታወቂያ ቀንን ስናከብር ኢትዮጵያ ላይ የተጀመረው የዲጂታል መታወቂያ ስርዓት ግንባታ ስራ ለሁለንተናዊ ሀገራዊ እድገት የሚያበረክተውን አስተዋጽኦ ከግምት በማስገባትና ከፍተኛ ትኩረት በመስጠት ይሆናል። የኢንፎርሜሽን መረብ ደህንነት ዋና ዳይሬክተር አቶ ሶሎሞን ሶካ የዜጎችን ደህንነት ለመጠበቅና ዜጎች ከመንግስት የሚያገኙትን አገልግሎት እንዲያገኙ ከማድረግ ባሻገርም የተለያዩ ወንጀሎችን በተለይም በሳይበርና ሌሎች የማጭበርበር ወንጀሎችን ለመቀነስ አስቻይ ሚና እንዳለውም ተናግረዋል። እያንዳንዱ ዜጋ የሚፈልገው ነው ወይም ከመንግስት ሊያገኝ የሚችለውን በነፊት ቀጥታ ራሱ እና ራሱ ብቻ እንዲያገኝ የተለያዩ ማጭበርበሮችን፣ የተለያዩ የሳይበር ውንጀላዎችን በሚቀርፍ አግባብ እነኚህ የዲጂታል መሰረታዊያን በተለይ ደግሞ የናሽናል አይዲ በጣም ከፍተኛ
ሚና ይጫወታል። የኢትዮጵያ የንግድና ዘርፍ ማህበራት ምክር ቤት ፕሬዝዳንት መላኩ ዘዘው ይህ የዲጂታል መታወቂያ ስርዓት ከግብር አከፋፈል፣ ከብድርና ሌሎች ተያያዥ ጉዳዮች ዙሪያ ለንግዱ ማህበረሰብ ትልቅ ፋይዳ እንዳለው አውስተው ለሀገር ኢኮኖሚ እድገትም አይነተኛ ሚና እንደሚጫወትም ገልጸዋል። ንግዱ ማህበረሰብ የሚያገኘው አገልግሎት ከብድር ስርዓት ጋር በተያያዘ፣ ከሎጂስቲክ ስርዓት ጋር በተያያዘ፣ ከግብር አከፋፈል ስርዓት ጋር በተያያዘ፣ ወንጀልን ከመከላከል ጋር በተያያዘ፣ መረጃ ከማስተላለፍ ጋር በተያያዘ ይሄ አንድ ቋት ላይ የማይመዘገበው ከዚህ በፊት የነበረው የቀበሌም መታወቂያ ስርዓት ሊሆን ይችላል፣ ሌላም እሱ ሁሉ ቀርቶ መደረጉ ነገ ኢኮኖሚያችንን በማሳደግ ደረጃ ያለው አስተዋጽኦ ትልቅ ነው። በመርሃ ግብሩ የመንግስት ከፍተኛ የስራ ኃላፊዎች፣ ጥሪ የተደረገላቸው እንግዶች፣ ከተለያዩ ሀገሮች የተገኙ እንግዶች እንዲሁም አምባሳደሮች ተገኝተዋል።